ወይ ብሎኬት ታያለች፣ ብሎኬት ታገባለች፣ ወይ ደግሞ ደረት ታያለች፣ ደረት ታገባለች፣ ወይ ደግሞ እንግዲህ የሆነ ብቻ ምትለው ይኖራታል። ኤኒዌይስ ሰውየውን አይደለም፣ ሰውየውም ቢሆን ያገባችው ምን ደበር አንዴ ታገባለች። ማግባት ማለት መጀመሪያ ምንድን ነው እሱ ጋር እኮ ነው ማግባት ማለት መጀመሪያ እንዲሁ በአእምሮ ቢሆን ያልኩ ለዛ ነው። ማግባት ማለት ምንድን ምን አደረገችው እስኪ? በአእምሮ መጣጣም ቢሆን ይሻላል እያልክ ነው? እንዲሁ ፕሮግራም ከሆነ አይቀርም እንትን እኮ ነው። እዚህ ጋር ፌሮ አስረህ እዚህ ጋር ወረቀት ላይ ሁለት ፎቶግራፍ ተለጥፈው ያንተና የሆነች ሴትዮ ፎቶግራፍ ተለጥፈው እሱን ሎከር ውስጥ አስቀምጠህ ተጋብተናል የምትለው ያለ ፌሮ አልተቀባ ያለ ሎከር ውስጥ ያለ ወረቀት አልተቀባ ማረጋገጫ ያገኘው ከሌለ ማረጋገጫ የለ። እሱ እኮ ለዛ እኮ ነው አለም እኮ ግራ ተጋብኩት እየዘበራረቀ ያለ እኮ ዛ ለምን አንደኛ የሚያደርገውን አያውቀው። አሁን ማግባት ስለሚባል በማግባትነት ፕሮግራም ስለተደረገ ያችን ነገር መፈጸም ነው ማግባት። እዚጋ ፌሮ ማሰር፣ እዚጋ ወረቀት ይዞ ማለት ፎቶ ያሉ መነሳት ምናምን ነው። አዳም አልከው ከበደ አልከው። ኤኒዌይስ ምንድን ነው አዳምነት? ህፃን ልጅነት ማለት ነው። ህፃን ልጅነት ማለት ነው ምንም አለማወቅ ማለት ነው። ራቁትን መሆንም አለማወቅ ማለት ነው። ቀጥሎ እባብ ማለት ፕሮግራም ማለት ነው። እናት አባት አጎት አክስት ነኝ ብሎ የሚመጣው እባብ ማለት ነው። የሚጭንብህ እያለ እያለ የሚጭንብህ ማለት ነው። ሌላ አይደለም። ስለዚህ ከገነት መውጣት ማለት ከዚህ እውቀት በኋላ ከዚህ ፕሮግራሚንግ በኋላ ነው ከገነት የምትወጣው ማለት ከማንነት የምትወጣው ማለት ነው። ከማንነት የምትወጣው ማለት ነው። ሌላ እንትን የለው ግን እንትን ነው። አሁን እንዳልከው ባይሆኑ ነገሩ ይሄ እንደዚህ ሆኖ ቋንቋ ሰጥተው ውስጥ ለው አሁን ሬል ይመስላል። አሁን ይሄ ፕሮግራሙ ቢሰማ ማለት እንደዛ ይባል ነገር የለም። በግ እኮ ኖ አዳምጠኝ። በግ ሲወለድ በግ ነው አይደል? የአስር ዓመት ሆኖ ራሱ ነው አላደገም። ያው ነው ማለት እንትና ከእውቀት አልገባበትም። አስር ዓመት ሆኖት ሀያ ዓመት ቢኖርም እውቀት አልገባበትም። እስቲል ምንድን ነው ህፃን ነው። የሀያ ዓመት ሆኖም እስቲል ህፃን ነው። ህፃን ነው ማለት እኮ ማለት ሶሻል ዴቨሎፕመንት የለው ማለት ነው። ሳይኮ ዴቨሎፕመንት የለው ማለት ነው። ሳይኮሎጂካል ከቦዲ ጋር አብሮ ፓራላል የሚሄድ እንትን የለውም ማለት ነው። ትምህርት ከውጭ የሚገባበት ነገር የለም ማለት ነው። ስለዚህ የሚበላውን በግ አያስተምረውም። ምን እንደሚጠጣ እናቷ አትነግረውም። ተፈጥሮ ነው የሚነግረው። ስጋ ብትሰጠው አይበላም። ዶሮ ቢያገኝ አይበላም። ከተፈጥሮ ጀምሮ እንጂ ዶሮ አይበላም ተብሎ አይደለም። ስለዚህ ኦልዌይስ ረፍት ላይ ነው ያለው። ተመሳሳይ ማነት ውስጥ ነው ያለው። እኛ ግን በዛ አለ። እኛ አሁንም እያደግን ነው። ከዛ ደግሞ ጊዜ ደግሞ እያረጀን ነው ምናምን ነው የምንለው። ሆነን እኮ አይደለም። ሆነን ቢሆን እኮ ጥሩ ነው። እያደግን ቢሆን ጥሩ ነው። ወይ ደግሞ እያረጀን ቢሆን እኮ ጥሩ ነው የምንለው እውነት ይሆናል ማለት ነው። ምንም ሳንሆን ነው ይሆን ነው። ሌላው ደግሞ ያነሳሀት እውነት የምትመስል ይሸል አሁን ያዩታል። በስም አያውቁትም። አንበሳ ቢሉትም ባያውቁትም ችግር የለውም። ግን አንበሳውን ያዩታል። ከያዩትም አይን የተከፈተው አሁን እኮ
أنت كونشيس ناس كنا متايو أنا جيب بانك ساكس أنت ساكس ولا أنت أنت يوم أنا قاعد يادي لك فزيكا لا رول تسلك بزوم تفسر بزوم تكساكس بارك سلك أجرين ولا بارك أم لا سين بوات أم لا بزوم تكساكس سلك يا اللي بس بانك ساكس سلك it's simple لا من مين كساكس هو برنامج مسلوبنا قد ما لكو سورس سكسان لسي سكننا أنت سسك إلا عيال سورس سو درايفر every كونسيبت إلا عيال لكن ده زيه بس أدلش شيء، أي